ለዛሬ ወንድሞቼ ፓስፖርት ስጠራቸው በዚህ መንፈስ ነው ከባለ ኢየሱስ ይሁን። ልክ ጴጥሮስ ያን አሳ ሲጎትተው በስቶበት እንደተቀሳቸው ለክሽን እየጠራዋቸው ወገኖቼ ይምድም እግዚአብሔር እንዲፈውስ ከምድሪቱ ላይ ይሄ መርከም እንዲነሳ እንጸልያለን። ጸልዩ ጥቂት ደቂቃ እንደምታምሩ ይሄን ግሪክ ፈላስፋለ በተራራ ፀሐይ ማሾ ይዶ ይወጣ ምን ታረጋለ ሲባል ሰው እየፈለኩ ነው አለ በገበያው ውስጥ። ዛሬ እግዚአብሔር አባት የሚሆን ይፈልጋል። ዛሬ እግዚአብሔር ትውልድን የሚያሳድግለት ትውልድን የሚያስተማራለት አባት ይፈልጋል። ባለን ያሳየ ዋሩን ያሸነፈ ነው ትላልቅ ቦታ ይሰራበት የሚችል ቦታ ቤተክርስቲያን ሁሉ ያውቃል። ይሾው ሳስ ባለን ፕሮቶፋስ ልጆቻችን ሁሉ እየጠፉ ይሄዱ ነው። Unless we wake up, ቅድም ፓስተሩን እኮ እንዳለው እንደ ዩሮፕ ሙዚየም ሆነው ቸርቾቻችሁ ቆንጆ ቸርች ነበሩ እያሉ ልጆቻችን ያዩታል። That will be our own destiny. ከመሞታችን በፊት if we want to look back and it, we want to say, ወድቅም ብነሳም ሰይጣንን አፍንጫው ረግጨው አለፉ ማለት ከፈለግን ከስሜት ወጥተን ከውድድር ወጥተን ከኔነት ወጥተን ከልታወቅ ወጥተን ይህን አስ ኮንሰንትሬት ኦን ጋድስ ፐርፐስ ሁላችንም መጨረሻ ላይ ተጠያቂ ነን። ከብዙ ልጆች ጋር ዲል አደርጋለሁ፣ ከብዙ እናቶች ጋር ዲል አደርጋለሁ፣ ከብዙ አባቶች ጋር ዲል አደርጋለሁ። ስለዚህ አሁን ፋዘርስ ዴይ ሲሆን አፕሪሺየት እያደረኩኝ የምንቀየር ፈቃደኞች ከሆንን ደግሞ ቁስሉ ቁስሉ ማለት አለብን። የጀመረው ብለን መነጋገር አለብን። ዋት ኢዝ ዘ አንደርላይኒንግ ኢሹ እዛ ውስጥ በጣም መግባት ዊሊንግነስ ያስፈልጋል። እሱ ደግሞ ምን ይጠይቃል? ሀምብል መሆንን ይጠይቃል፣ ትህትናን ይጠይቃል፣ ድካም አለኝ ማለትን ደግሞ ይጠይቃል ማለት ነው። ልክ ነው። ጸሎቱ ጥሩ ነው ጥሩ ነው። መጽሐፍ ቅዱስ ማመን እንዴት አድርገን ነው ግን ከልጆቻችን ጋር ያለን ኮሚኒኬሽን? ምክንያቱም በጥናት አሁን በቅርቡ የወጣ አባትና እናት ጊዜ ያልሰጣት ሴት ልጅ አለ ጊዜዋ ሌላ ወንድ ጋር ትሄዳለች። ጊዜ ያልተሰጠው ወንድ ልጅ ደግሞ የጓደኞቹ ምክር ይሰማል፣ ቶሎ ከቤት ይወጣል። ስለዚህ እንግዲህ ከወለድን አይቀር ካሳደገን አይቀር ጊዜ ደግሞ ሰጥተን ብቁ የእግዚአብሔር ሰራዊቶች እንድናሳድግ እግዚአብሔር ይርዳል። ደጋለው አባቶች እንኳን አደረሳችሁ፣ እንኳን ደስ አላችሁ። አባት ስለሆናችሁ ትውልድ ስለሚጠብቃችሁ ለምን ተደምረን አንባዛ የሚል ነው። እንግዲህ የመደመር ስሌት ዶክተር አብይ በትክክል አስቀምጦታል። ቤተክርስቲያን ጋር ሲመጣ ደግሞ ለምን ተደምረን አንባዛም የሚል ነው እና አባቶች በተለያዩ ኃላፊነት ላይ ተቀምጣችሁ ይህንን ትውልድ እየመራችሁ ላላችሁ መሪዎች እስከዚህ ሰዓት ድረስ ለትውልዱ ላስቀመጣችሁት መልካም ነገሮች ሁሉ እግዚአብሔር ይባርካችሁ። ሰይጣን ትውልዱ ላይ አባትነትን ለማጥፋት አባትን አሳንሶ እንዲታይ በትጋት በሚሰራበት ዘመን አባት ሆናችሁ መሪዎች ሆናችሁ እረኛ ሆናችሁ ይህን ትውልድ እየመራችሁ ስለሆነ እግዚአብሔር ይባርካችሁ። ይህ ትውልድ ብዙ አባቶችን ይሻል። ከሩቅ ሆነው በቴሌቪዥን መስኮት ላይ፣ በሚዲያ ላይ፣ በሶሻል ሚዲያ ላይ ድንጋይ ከሩቅ ሆነው የሚወረውሩበትን አባቶች ሳይሆን ይህ ትውልድ የትውልዱን ድካም፣ ተግዳሮት፣ ውድቀት አይተው ልክ እንደ ኢየሱስ በምሳሌነት የሚራሩለት ልክ እንደ ኢየሱስ ከኃጢአተኞች ጋር ቁጭ ብሎ ኃጢአተኞች ቤት ገብቶ ከገቡበት አረመጥ ውስጥ የሚያወጣቸው የማይፈርድባቸው ሁለተኛ ኃጢአት አትስሩ ብሎ የጥበብን ቃል የሚሰጣቸው የሚመክራቸው ብዙ አባቶችን ይፈልጋል። እምነት ቤተክርስቲያን የሁሉም አጠቃላይ ኢትዮጵያ ኢቫንጀሊካል አማኞች በጠቅላላ ለምንድን ነው አንድ ማንሆነው? እዛ ጋር ሰራዊት አለ ትውልዱን ለማጥፋት የሚጥር። እኛ ደግሞ እንደ አንድ ሰራዊት ሆነን መለያየታችን አቁመን ለምን አንድ ሆነን አንባዛ? መደመራችን ቤተክርስቲያን እንድትባዛ እንደ ሐዋርያት ዘመን እንድትሆን ያደርጋታል እንጂ እየተጨፈላለቀን አይደለም። አንዱ ሌላውን እየጨፈለቀ መብዛት አይችልም።
ይሄ ካልኩሌሽን አይሰራም። አንድ ከዚህ ጋር የተያዘ ሁለት ቁጥሮችን ልበልና ልጨርስ። ይህ ትውልድ ብዙ ቅን ፈራጅ አባቶችን ይፈልጋል። በንጉሥ ሰለሞን ፊት ፍርድ ፈልገው እንደቀረቡት ሁለት እናቶች፣ አንደኛዋ የሶስት ቀን አራስ ልጇን ተኝታባት ገድላ የሌለኛውን ቀምታ የኔ ነው ብላ በንጉሥ ሰለሞን ፊት ስትሟገት፣ እውነተኛ እናት እውነተኛ እናት ያንቺ አይደለም ተብላ ወደ ፍርድ እንደቀረበች ልጆች ልጇ በሰይፍ በሁለት ሳይቆረጥ ቅን ፍርድ እንደተቀበለች፣ ዛሬ ትውልዱ ብዙ እውነተኛ ቅን ፈራጅ አባቶችን፣ መሪዎችን በገንዘብ በስልጣን በንዋይ ፍርድ ማያጋድሉ በቅንነት የሚፈርዱ አባቶችን መሪዎችን ይፈልጋል። የሶስት ቀን አራስ ለሁለት በሰይፍ ቢቆረጥ ግማሽ ግማሽ ተካፈሉ ሲባል እሺ እንዳለችው ግን እናት እንዳልሆነችው በታላቅ ምጥ ኢየሱስ የወለዳትን ቤተ ክርስቲያን አርግዘው ስላልወለዱት ሲወለድ ምጡን ስላለዩት የቤተ ክርስቲያን በጥላቻ መከፋፈል ቤተ ክርስቲያን በፍቅር እጥረት እየሞተች የሞተውን አካል ቢወስዱ ግድም አይላቸው ሰዎች መሪዎች ባሉበት እንደ እግዚአብሔር ቃል የሚፈርዱ የትውልዱ ሞት ቤተ ክርስቲያን በጥላቻ መከፋፈል ግድ የሚላቸው ብዙ ቅን ፈራጅ አባቶችን ትውልዱ ይፈልጋል። አንድ ሆነን ለምን አንበዛም? መለያየታችን በጣም በስቷል፣ የሚታይ ነው። አንዱ ግሩፕ አንዱን እየጨፈለቀ ህብረት ልንፈጥር አንችልም። ብዙ ስራዎች አሉ። ይህ ትውልድ በተግባር በፍቅር ሲመሩ የሚታዩ ብዙ አባቶችንም ይፈልጋል። ዛሬ ትውልዱ ወንጌል በፍቅር የሚያደርሱ ተግባራዊ ስራዎችን መሬት አውርደው በፍቅር የሚታወቁ ብዙ ምሳሌ አባቶችን፣ መሪዎችን፣ ነቢያቶችን፣ ሐዋርያቶችን ማየት ይፈልጋል። ዛሬ በተለያዩ ህብረት በምን አጀንዳ ላይ የተሰባሰባችሁት? 70% በላይ ወንጌል ያደረሰበት ሀገር ውስጥ ወጥተን በጎረቤት ሀገራት ኤርትራ፣ ሶማሊያ፣ ሱዳን፣ ሌሎችም በወንጌል ገን ያደረሰባቸው ጎረቤቶች ሀገራት እንዳሉን እያወቅን በተለያዩ አሜሪካና ሌሎችም አህጉራት የተፈጠሩ ህብረቶች ይህን ትልቅ ቪዥን አላቸው ወይ? እንደ ባላደራነት ምን እየሰሩ ነው? ተከፋፍለን እየተጋጨን የተፈጠሩ የተለያዩ ህብረቶች በሚሽን ዙሪያ ምን እንስራ? ምንስ እየሰሩ ነው? ከሰሩስ ምን ያህል ውጤታማ ናቸው? ስለዚህ ውጤታማ እንድንሆን በአንድ ላይ ሆነ ኢየሱስ ተኮር ሚሽን ተኮር ኢየሱስን ማዕከላዊ ያደረገ ህብረት እንዲፈጠር ምን ተደምረን አንባዛ? ብዙዎቻችሁ አላቅም። እኔ አገልግሎት ስጀምር እዚህ ከተማ ውስጥ ብዙ የእግዚአብሔር ሰዎች አልነበሩም ይሻላል። ጌታ ይመስገን፣ ክብር ለኢየሱስ። አሁን ግን ኃይለኛ ብዙ ጉልበት ያላቸው ኃያላን በከተማችን መጥተዋል። ለእግዚአብሔር ክብር ይሁን፣ ክብር ለኢየሱስ። ለዚህ ለሚሙችን በጣም ጌታ አመሰግናለሁ። ሁሉም በትትና መጥተዋል፣ ክብር ለኢየሱስ ይሁን። ባለፈው አመት ይህን ፕሮግራም ስናደርግ ልክ አስማስ ከስቴጅ እንደወረድኩ ሶፊያ የጠየቃችሁኝ እነከሌስ ጋሽንትና ፓስተር ስታ ናቸው። ኢየሱስ ጌታ ነው። በዚህ አመት አይደለም ኦፊሳቸው ቤታቸው ሄድኩት። ስለዚህ ያለ ራሱ የለ ማለት ነው። በኋላ እንዳጠዩ ክብር ለኢየሱስ ይሁን። እነ ጋሽንትና ፈጠርተዋል። ናባባ ያልጠራው ሰው የለም ቤታቸው ጋር በምስታቸው በአሲስታንታቸው ያልጠራው ሰው የለም። ኢየሱስ ጌታ ነው። ለምን ካላችሁ ይሄ የትውልድ ጉዳይ ስለሆነ ነው። ክብር ለኢየሱስ ይሁን። አሜን። አንዳንድ ሰዎች ደግሞ ጠጋቱና ፓስተር አንተ በጣም ደግ ሰው ነህ፣ ጥሩ ሰው ስላለ ወገን፣ ይሄ ደግነትም ጥሩነትም አይደለም፣ ይሄ እግዚአብሔር ስራ ነው። ስታሜን ብሉኛል። ይሄ ደግነትም ጥሩነትም አይደለም፣ ይሄ የእግዚአብሔር ስራ ነው። አሜን ብሉ። ክብር ለኢየሱስ ሲሆን ደግሞ አንዳንድ ብቻ ስለ ልጅ ታወራላችሁ። እኔ እዚህ ከተማ ውስጥ ያለ እናት ያለ አባት ብቻዬን ወካን ያቃለ ያለ ጠባቂ ያለ ፓስተር ያለ እረኛ ግራ ቀኝ ገብቶኝ ያውቃል። ኢየሱስ ጌታ ነው። እረኛ የለም ያልኩበት ቀን በጣም ብዙ ቀና። ስለዚህ ነው አሁን በየመንገዱ ብሄድ አይደንቃችሁ። እንደኔ ብዙ ወንድሞች ስለማይ መንገድ ላይ ብዙ ወንድሞች ስለ ስላለ ስለ ደግነት አለ
ኢየሱስ ጌታ ነው። ስለዚህ ከኔ በኋላ ጥይቱ አልፍ ቢየን ከኔ በኋላ ድራጓይነካቸው ይብየን አላሜን በሉ ከኔ በኋላ ሀጋት ባይነካቸው ይብየን እኔ ጋር ይቆማል በሚል መንፈስ ለዚህ ዳሪ ነው ወጭ ፓስፖርት ይስጠራቸው በዚህ መንፈስ ነው ከባ ኢየሱስ ነው። ልክ ጴጥሮስ ያን አሳስ ሲጎትተው በስቶበት እንደጠቀሳቸው ለቅሽን ይጠራዋቸው ስለዚህ ያልኳችሁ ኢየሱስ ጌታ ነው። እስቲ አሜን በለኝ። ኢየሱስ ጌታ ነው። ይገባኛል በከተማው ለዘጠኝ ወር እንኳን ዳንኤል የሚጨርሻው ሰብሯል። አሜን። የክርስቶስን ጽድቅ ማይነገር ነገር እንሰራለን። ስለዚህ ራስ እንዳባው አንሰብካችሁ ከዚህ በኋላ ትውልድ እናድናለን። እስቲ አሜን በለኛ። ልጆቻችን የለውን ልጆቻችን እናድናለን። አሜን። ባለፈው አመት ብቻ በአንድ አመት 6.7% ነው ያበሻ ኢንሶቪየት ረድ ይገፋው የናንተ ለኔ ልጆች ኢየሱስ ጌታ ከዚህ በኋላ ዝም አንልም። ዝም አይደለም በለው ታረም ገለቀ ቃል ዝም አይደለም በለው ይሁን ያፈቃ ለእግዚአብሔር ያከው ዝም አይደለም በለው። አው ከኛ በኋላ ልጆቻችን እስር ቤት እንዳፋደሩ አብይ ወገን ብዙዎቻችን ቆፍ ስለማንወጣቆ ብዙ ነገር ስለማይሰማን እስር ቤት እየደቆ በሰፈራችን እየሰራለ ሌላ እስር ቤት ለኛ ልጆች የብዙዎቻችን ልጅ ገና 10 አመት አልሞላቸው የብዙዎቻችን ከበላ ኢየሱስ ሲሆን እዚህ ቦታ ዛሬ ያደረግነው ሆን ብለን ነው። የሜሩን አቴንሽን ፈልጋል። ዛሬ እዚህ እንደምንሰሰ የከተማ ሜር አለ የሜርነን ገቨርነንም ያውቅ ብዙ ነን ብየን ያወራው እኛ ብዙ ነን ብዙ ነው ሲ ብዙ ነን ማለት ታዲያ ዛሬ እናንተ ናችሁ ኢየሱስ ጌታ እስቲ አሜን በሉ። ብዙ ነን አሜን። እስቲ አሜን በሉ። ብዙ ነን በሉ። ይኸው አንተ እያለህ ልጅት ምርት አኩዝ አይደረግም እየሰማችሁ ነው። እስተምን በሉ ያንቺ ያለ ልጅሽ ትውልድ አፍዛይ ይሄ የሳት ነው ይወስናል። ይሄ ከቸርች ያለፈ ነው። እሺ በየውም ከመሰሰ ያለፈ አሁን ለልጆቻችን አንተና እኔን ቆምላችኋል። እስተምን በሉ ከበላ ኢየሱስ ነው። አራሜን በሉ። ወለዛሬም ትውልዱን የማይሰብ በትሉ ተጽኖ የማያመጣ ሰባኪ ወንጌላዊ ነብይ ፓስተር ማንፈልም አሁን ትውልዱን የሚያደን አገልጋይ ነው ማለት ነው። ለራሜን በሉ። ለራሱ ቢኖር ሰው አልፈልግም። ስራ ከፈለግን ወጥተ መስራት እንችላለን። ከሰራ ወንጌል እንሰብካለን። ትሩን እስቲያሜን በሉ። ለስራ ከሰራ መስራት ካለ ወጥተ እንሰራለን። የእግዚአብሔር ገንዘብ አሚያለን ወንጌል ከመስበካ ወደዚህ ፍቅሬን እነግራችሁ። አሜን። ኢየሱስ ጌታ ነው። ብዙዎቹ ለምን እንደማን ዛሬ ማይሞት በትጋት ብዙ ወላጅ ዛሬ ስራ ይሰራል። ስራ ናቸው ብዙዎቹ። ልጆቻችን ቤት ተዘግቶባቸው we don't know what's the best ምን እንደሆነ አናውቅ። ይሄ እናንተ ባለበት ኢየሱስ ጌታ ነው። አሜን። ላስ በደም አውቅ የልባት እንዳነሳሰም እንድንጨክን ስለፈለኩ ነው። ኢየሱስ ጌታ የዚህ ሀገር መንግስት ሶሉሽን ጠፍቶበታል። ሁሉ ነገር አሁን ከመንታና ከጎበዝን ብዙ ነገር ወደ ቸርች እየተመለሰ የሜሬጅ ጉዳይ ማለት የድሮሽ ጉዳይ ማለት የስበት ያንዳንዱ ነገር ወደ ቸርች እየተመለሰ ነው። አይኖቻችን እንደበለ ያብራሉ። አሜን። ስለዚህ በዚህ ጉዳይ በጣም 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 ለእናንተ ለዚህ ከተማ ሞርዛን እየለፈ ስታብል ብለን አሜን። አሜን። ያው አባትነት ጥሪ ነው እንጂ ስለኔ ከስለተኛ ብያለሁ ከተኛ አይነካ እግዚአብሔር ጠርቶና አሜን። ስለዚህ ልጆቻችንን በደብ እናሳድጋለን እንሰራለን። ጌታ ይመስገን። አላምሽሽ ለምትጠሩት አንተ በጣም ጥሩ ልጅ በጣም ሸክም አለ ልጆች ጉዳይ ግድ ይላል። እኔ ወንድም አንተስ አንቺስ እናንተስ እኛ ይሄ ያንተ ሰው ጉዳይ አይደለም የሁላችን ጉዳይ። አራክ በሉ። እያረጀን እኮ ነው። አሁን ከዚህ በኋላ 20 30 ዓመት ብኖር ማን ነው የሚተካ? ደስ ይበልም ሰማገሉ። አዎ ይሄን ክርስትና ነው የምናወርሳቸው። ይሄን ነው ነው የምናወርሳቸው። ልጆቻችን ቋንቋቸው አይገባም ነገራቸው አይገባም ምንድን ነው የምናወርሳቸው? የትኛው ክርስትና ነው የምናወርሳቸው? አሁን ያለው የረሻው ጩኸቱን የግራም ደግሞ ቆል ነው ስለኛ ገራቀው ገባን ነው ሰው ሻልገባን ነው። ኢየሱስ ጌታ እስላምን በሉ። በእኛ በእናንተ ዘመን ትዳር ይከበራል። አሜን በሉ። የትዳር ክብር በኢየሱስ ይመለሳል። ወደ ጀርሽ ይመለሳል። ትዳር ይወለዳል። ልጆች በስርዓት ያድጋሉ። ኢየሱስ ጌታ ነው። እሱ እኔና አንቺ ከተነሳን በቂ ይሆናል። ክብር ኢየሱስ እስላምን በሉ። እኔ በጣም ጌታ ለምኛለሁ። ምን በለካላችሁ ከዚህ በኋላ በእኛ መካከል የምታስተሳው ማንኛውም ሰው በክብር የሚገልጥ ክብር ኢየሱስ ለራሱ የማይኖር አሜን በሉ። የሱ ጥፋት እኛን የሚነካን የሱ ጥፋት እኛን የሚነካን አሜን በሉ እንጂ አንድ ሰው ብቻ ደጭቆ አይበራ ሁላችን ክብር አንበራለን።
አሜን። ኢየሱስ ጌታ ነው። ከበለ ኢየሱስ ይሁን። አሁን ጀምረናል። አሁን አቴንሽን እየሳብ ነው። ከተማውን አቴንሽን እየሳብ ነው። የሰፈሩን አቴንሽን እየሳብ ነው። እርግጠኛ ነው ቦታ አይደለም። መንገድ ላይ እኛም ወጣ ሚኒስትር እርግጠኛ ነው እንደሃለው እየጮን እኛም ወጣ እነሱ ቻላቁታ ጋር እኛም ወጣ ነው። አሜን። ወጣለን። እነሱ ራቀው ይወጡ እኛ ደግሞ ክርስቶስን እንወጣለን። በህይወት እንወጣለን። አሜን በሉ። ኢየሱስ ክርስቶስ ጌታ ነው። በዚህ መንፈስ እንሄዳለን። አሁን በጣም ወደው የማከረው ለከተማችን አይደለም ለዙሪያችን ጋር የጠራው ሰው አለ። ከበላ ኢየሱስ ስለአሜን በሉ። እኔ ሙይነት ከላላት ጌደ ቆይቷል። ወንድሞች ሲነሱ ለኔ እንደተነሱ ገብቶኛል። ማሰወቁ ሲና እግዚአብሔር ይባርክ። ጌታ ይባርክ። አሜን በሉ። ይሄ ወንድሜ ለማን ማተነሰው? ለእኛ ነው የተነሳ። አሜን። ለማን የተነሳ? ለእኛ ነው። ጌታ ይባርክ። ኢየሱስ ጌታ ነው። አሜን ነው። እግዚአብሔር ይመስገን። ቅዱሳን እንዴት ናችሁ? በጣም ብዙ ፕሮግራም ስላለ ቶሎ ቶሎ ብዬ የተባልኩትን ያካፍላለሁ። ከዛ በፊት ስለ እኔ የማታውቁ በጌታ ምሕረትና ቸርነት ጌታን የዛሬ 24 ዓመት ተቀብዬ ከ15 ዓመት በፊት ደግሞ የተወደደች እግዚአብሔር ሴት አግብቼ 4 ልጆች ከአብራካችን አግኝተን 2 ልጆች በመንፈሳዊ አሳድገን የ6 ልጆች አባት ነን፣ እናት ነን ውድ ባለቤቴ ጋር እና አሁን ደግሞ እግዚአብሔር በረዳን ድሮ ሚዲያ ላይ በጣም እናገለግል ነበር፣ መክሊት ሬዲዮ፣ መለኮት ቲቪ፣ አሁን ደግሞ መለኮት ኢንተርናሽናል ዓለም አቀፍ አገልግሎት እና መለኮት ቸርች አለን። ቪዥናችን ኪንግደም እና ፋሚሊ ነው። በዚህ ነው የተገናኘ ነው ከፓስተር ሰለሞን ጋር። ኪንግደም ያገናኘናል፣ ፋሚሊም ያገናኘናል። በጣም በቃ እኔ የጠራኋችሁ ነው የሚመስለው። እንግዶቹም በሙሉ ማቃቸው በጣም የተወደዱ እና ቴንትድ ነኝ እንደ ጋባዥ እንኳን ደህና መጣችሁ ለማለት ማለት ነው። ጌታ በምርት ያላችሁ በጣም ክብር በእግዚአብሔር ወንድም ሀያና እህቴ ለምለምን በተለይ ዝም ማለት ስለማንችል የዛሬ 8 ዓመት የጻፍኩት መጽሐፍ ነው ይሄ። ግን እዚህ ላይ ባለ ነገር ነው የምጀምረው። አባትነት ይላል። እሱን አነብላችሁና ወደ አባትነት ይሄዳል። እንዲህ ይላል አባትነት። አባትነት ድርብ ሹመት፣ የየዕለት ግዴታ፣ መግዛት በጭምታ፣ መምራት በአራያ፣ መቅረጽ በአምሳያ፣ ያለ ጽያፍ ከነ ጉድፍ ተሸክሞ በሁሉ ቅፍ፣ ከዛሬ ውድቀት አሸጋግሮ በነገው ስኬት አነጣጥሮ፣ ሁሌ አይዞ ሁሌ በርታ፣ ከፍሬ ውስጥ ዘር ኩትኮታ፣ ከለጋ ችግኝ አይቶ አዝመራ፣ እየኮተኮተ ታግሶ እስኪያፈራ፣ እየደገፈ እስኪጸና፣ እየገሰሰ እስኪቀና፣ አባትነት ብዙ ደስታ ብዙ ትዕግስት፣ የሚያስፈርድ በዙፋን ፊት ስለ ትውልድ ኃላፊነት አባትነት ይላል። ይሄንን ነው ሞር ዛሬ የምናገር። ይሄ የቆየ መጽሐፍ ነው እና ሁላችሁም ሉቃስ ምዕራፍ 15ን እንድታወጡ ጠይቃችኋለሁ በጌታ ፍቅር። አምስት ደቂቃ ነው የተባልኩት። በእርግጠኝነት ከዛ በፊት አሰናብታችኋለሁ ብዙ ቅዱሳን ስላሉ። እግዚአብሔር ይመስገን። ሉቃስ ምዕራፍ 15 ከቁጥር 11 ጀምሮ ነው የማነበው። ለጌታ ቃል አክብሮት ሁላችሁም እንድትነሱ በጌታ ፍቅር ጋብዛችኋለሁ። ቅዱሱን ሰማይና ምድርን የሰራውን ይህን ቃል እንከፍታለን። ጌታ መልካም ነው። ጌታ ይህንን ቃል እንዲገልጥልን እንጸልያለን። እግዚአብሔር ሆይ እኔን ደካማውን እንድታስብ በጸጋህ እንድትደግፍ እንድሰማም እንድናገረን ምሕረትህ እንዲያግዘኝ በኢየሱስ ስም እንጸልያለን። እነዚህ የተወደዱ በደምህ የገዛሃቸው ቅዱሳንንም የልባቸውን ጆሮዎች እንድትከፍት በኢየሱስ ስም ከመስማት ያለፈ ጸጋ እንዲያገኛቸው በጌታ በኢየሱስ ስም ጸለይኩ። ሁሉ ለክብር ይሁን በኢየሱስ ስም አሜን። እንዲህም አለ። አንድ ሰው 2 ልጆች ነበሩት። ከነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ
የሚደርሰኝን ክፍል ፈጠኛለሁ ገንዘቡንም አካፈላቸው ጥቂት ቀን በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ ከዚያም እያባከነ ገንዘቡን በተነ ሁሉንም ከተሰረ በኋላ በዚያች ሀገር ጽኑራ ሆነ እርሱም ይጨነቅ ጀመር ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር የሚሰጠውም አልነበረም ወደ ልቡ ተመልሶ እንዲህ አለ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው እኔ ግን ከዚህ በራብ እጠፋለሁ ተነስቼ ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደል ወደፊትም ልጅ ልባል አይገባኝም ከሙያተኞችህ እንደ አንዱ አድርገኝ ይለዋለሁ ተነስተው ወደ አባቱ መጣ እርሱም ገና ሩቅ ሳለ አባቱ አየውና አዘነ ሮጦም አንገቱን አቀፈውና ሳመው ልጁም አባቴ ሆይ በሰማይና በፊትህ በደል ወደፊትም ልጅ ልባል አይገባኝም አለው አባቱ ግን ባሪያዎቹን አለ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት ለእጁ ቀለበት ለእግሩም ጫማ ስጡት የሰባውን ፍሪዳ አምጥታችሁ እረዱት እንብላም ደስ ይበለን ይህም ልጅ ሞቶ ነበርና ደግሞ ሕያው ሆኗል ጠፍቶም ነበር ተገኝቷል ደስ ይላቸውም ጀመረ ታላቁ ልጅ በእርሻ ነበረ መጥቶ የሚለው ላይ አቆምና መጥቶ የሆነውን ታውቃላችሁ ብዬ ተስፋ አደርጋለሁ መጥቶ ተቆጣ ይላል አባትነትና ወንድምነት እግዚአብሔር ይባርካችሁ ቁጭ በሉ ወገኖቼ በእግዚአብሔር ዘንድ አባትነት ታላቅ ጥሪ ነው ወንድሜ ሰለሞን ደጋግሞ እንዳለው አባትነትን የሚያክል ጥሪ የለም አንድ ወንድ ሊሆን የሚችለው ነገር አራት ነገር ነው ልጅ ይሆናል ባል ይሆናል ወንድም ይሆናል አባት ይሆናል አንድ ወንድ ከዚህ ሌላ ሊሆን አይችልም ሌሎች ትርፍ ነገሮች ጥሪው ክህነት ቢኖረው የዜግነት አደራ ቢኖረው ሁሉ ሌላ ግን ልጅ ይሆናል ወንድም ይሆናል ባል ይሆናል አባት ይሆናል ከነዚህ ከአራቱ አባትነትን የሚያክል የከበረ ጥሪ የለም ስለዚህ እዚህ ታሪክ ሁላችሁም የምታውቁት ታሪክ ላይ አባትና ወንድምን ያነጻጽራል ይሄ ልጅ ጥፋት ሁሉ አጥፍቶ ወደ ቤቱ ተመለሰ አባቱና እናቱ እንዴት እንደተቀበሉት ማየት ትችላላችሁ እግዚአብሔር ዛሬ የሚፈልገው አባት እንደዚህ አባት አይነት በምህረት ልጆቹን የሚገናኝ አባትነት ስለኔ ከስጋ ያለፈ ነው ነገ የአባቶች ቀን እናከብራለን ቤተክርስቲያናችን ለብላቴናዎች ሁሉ ሽልማት እንሰጣለን በእያንዳንዳቸው ውስጥ ፖቴንሻል አባት ስላለ ስለዚህ ነው አባት ስም የተወለደ ገና አባት ሊሆን የተጠራ ብቻ ሳይሆን በስጋ ያልወለደ መንፈሳዊ አባትንም ጭምር ስለዚህ አባት ሁለት አይነት አለ ዓለማዊ አባት አይነት አለ የታደሰ ደግሞ እግዚአብሔርን የሚመስል አባት አለ እዚህ ላይ የምናየው አባት የምህረት አባት ነው ወገኖቼ አሁን እኔ የምትመኘው በዚህ ቀን እንድታውት የምፈልገው ሁለት አይነት አባት ነው የምህረት አባትና መሪ አባት ሁለቱም የምህረትና መሪ አባት የምህረቱን አባት ጥቂት መናገር ፈልጋለሁ ከጥቂት አመታት በፊት ስፔን ውስጥ ፔድሮ የሚባል አንድ ልጅ አባቱን በድሎ ትልቅ ጥፋት አጥፍቶ ከቤት ወጣ ለረጅም ጊዜ በስደት ኖረ አባቱም እናቱም የት እንዳለ አያውቁም ነበር ግን አባትና እናት በምህረት ወደ ልባቸው ተመለሱና ልጃችንን እንፈልገዋሉ እና በከተማው ጋዜጣ ላይ ማስታወቂያ አወጡ ፔድሮ ምህረት አድርገንልሃል ስለዚህ የፊታችን እሁድ በዚህ በዚህ ቀን በከተማዋ ዋና አደባባይ ያለ ምሳሌ ጠቅሰው ከቀኑ በስሪ ፒኤም እዛ እንድንገናኝ ውድ አባትህ ብለው በጋዜጣ ማስታወቂያ ወጣ ያቺ የተጠበቀች ቀን ደረሰች በብዙ ጥበቃ አባት ወደ ስፍራው ሄደ አባት ወደ ስፍራው ሲሄድ ግን ከ15 በላይ ፔድሮዎች ነበሩ የተደረደሩት ምህረት የሚፈልጉ ስማቸው ፔድሮ ሆኖ የአባትና የእናታቸውን ምህረት ያላገኙ ጋዜጣውን አግኝተው የመጡ ትክክለኛ ልጁ አልመጣም ግን ብዙ ምህረት የሚፈልግ ልጅ አለ አባት ለከተማው ለትውልድ እንፈልጋለን ስንል የሚወልድ ማለት አይደለም
የሚያሳድግ ማለት ነው። ወላዶች ምንም ችግር የለም ወገኖች። እንኳን በእግዚአብሔር አምሳልና ክብር የተፈጠረ ሰው እንሰሳም ይወልዳል ችግር የለም። የሚያሳድግ ወንድ እግዚአብሔር ይፈልጋል። የሚምር ወንድ እግዚአብሔር ይፈልጋል። ስለዚህ በዚህ ላይ የምታወቀው ሁለት ሰዎች አንዱ ፍርድ ነው። ወንድምየው ስለ ፍርድ ነው የተነሳው። በዚህ ዘመንም በወንድማማቾች መካከል እንዲህ አይነት ነገር እናያለን። እንዲህ ማለት ነበረበት፣ አገልግሎቱ እንዲህ መሆን ነበረበት። ወንድሞች እንደዚህ ይላሉ። አባት ግን ከዛ ሁሉ ጥፋት በኋላ እስቲል ልጁን ይጠብቀው ነበር። ከሩቅ አየውና ሮጦ አዘነ፣ አቅፎ ሳመው፣ ወደ ነበረበት ክብሩ መለሰው። እግዚአብሔር በቃሉ እንደሚናገረው ጌታ ኢየሱስ ክርስቶስም የተወለደበትን ምክንያት እንደሚናገረው የአባቶችን ልጆች ልብ ወደ ልጆች ለመመለስ ነው የመጣው። እንደዚህ አይነት አባቶችን እግዚአብሔር ዛሬም ይፈልጋል። ምን የምህረት አባቶች ወገኖች። እግዚአብሔር አባት ባይሆን ኖሮ ወንድም ባይሆን ኖሮ አንዳችንም ወደ እግዚአብሔር ቤት ልንገባ አንችልም ነበር። ለዚህ ነው አቤቱ በቸርነትህና በምህረትህ ወደ ቤትህ እንገባለን። አባት ሲባል የእግዚአብሔር የቸርነትና የምህረት ምሳሌ ነው። ሁለት ጓደኛ አባቶች ነበሩና ያጫውተዋል። ልጅ አስቸገረኝ፣ እያመሸ ነው የሚገባው አለው። ስንት ቀን ሆነ አለው? አረ ሁለት ሳምንት አለፈው። እኔ አንተን ብሆን ኖሮ አለው ከቤቴ አባረረው ነበር አለ። ልክ ነው አለው። እኔም ያንተን ልጅ ቢሆን ከቤቴ አባረረው ነበር አለ። አንተ የምትፈርደው እንደ ሰው ልጅ ነው። እኔም በአንተ ልጅ ላይ ቢሆን እንደዚህ መፍረድ ይችል ነበር፣ ግን ልጄ ነው። አባትነት ምህረት ነው። አባትነት ኃጢአትን መተላለፍን ይቅር ብሎ መሸከም ነው። ዛሬም እግዚአብሔር የሚፈልገው የትውልድ አባቶች ልጆች የሚሰሩትን በደል ቆጥሮ የሚቀጣ አይደለም። ሞልቶ አንደሳለች መጣትም ጥሩ ነው፣ ግን የምህረት አባቶች እግዚአብሔር ይፈልጋል። የሚሸከሙ አባቶች እግዚአብሔር ይፈልጋል። ከራሳቸው ያለፈ አንድ የእግዚአብሔር ሰው እንደዚህ አለ፣ እኔ እዚህ ድረስ አገልግያለሁ፣ የእኔ ጣሪያ ከዚህ በኋላ የልጄ መረጋገጫ ይሆናል አለ። እግዚአብሔር እንደዛ አይነት አባት ይፈልጋል። የደረሰበትን ለልጁ መነሻ የሚያደርግ አባት። ልጅ ስላችሁ የስጋ ልጅ እያልኩ አይደለም። መንፈሳዊ አባቶች እግዚአብሔር ይፈልጋል። በምህረት የሚሸከሙ የሚያሳድጉ፣ በእግዚአብሔር መንገድ የሚመሩ። ሉቃስ 15 ላይ የምናየው አባት እንደዚህ አይነት አባት ነው። እግዚአብሔር አባትነቱን መጽሐፍ ቅዱስ ሲናገር መዝሙር 25:7 ላይ ይላል፣ የልጅነቴን ኃጢአትና መተላለፍ አታስብ፣ እባክህ እንደ ምህረትህ አስበኝ። እግዚአብሔር እንደ መተላለፋችን እንደ ማንነታችን አይሸከመንም። እግዚአብሔር ሁሌ እንደ ምህረቱ ነው። አባት የምድር አባት ደግሞ የእግዚአብሔር ምሳሌ ነው። ወንድ የእግዚአብሔር ምሳሌ ነው። አባት ደግሞ የአባትነት ምሳሌ ነው። እኛ የምድር አባቶች ነን፣ እግዚአብሔር ግን የዘላለም አባት ነው። ለዚህ ነው መጽሐፍ ቅዱስ ወንድ ልጅ ተሰጥቶናል፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት። እኛ አባቶች ነን ለጥቂት ጊዜ። ብዙ ልጆች እግዚአብሔር ሰጥቶኛል እንዳልኳቸው፣ በሰማይ ግን ወንድምና እህቶቼ ናቸው። የዘላለም አባት እግዚአብሔር አለ፣ ያቆመን፣ የተሸከመን። ስለዚህ ዛሬ እግዚአብሔር ምንድን ነው የሚፈልገው? የምህረት አባት እግዚአብሔር ይፈልጋል። ለዚህ ነው ማቴዎስ 7 እናንተ ክፉዎች ስትሆኑ ለልጆቻችሁ መልካምን ማድረግ ካወቃችሁ። እኔ ክፉ ነኝ በእግዚአብሔር ስታንዳርድ፣ ግን ለልጆቼ የሚከፈለውን ለመክፈል ሬዲ ነኝ፣ እራሴን የማልቀውን ያህል። በእግዚአብሔር ስታንዳርድ ግን ክፉዎች ስትሆኑ፣ ብዙዎቻችን ለልጆቻችን መልካም ነን ብለን እናስባለን። መልካም ነው፣ በተለይ በስጋ መልካም ነን። ልብሱን እንጠነቀቃለን፣ ቁርሱን እንጠነቀቃለን። ለኮሌጁ ገና ሳይወለድ እናስባለን። ለመንፈሳዊ ሕይወት ውስጥ ይሄ ሁሉ ባተሌ ትውልድ አባት የሌለው ለምንድን ነው? አባት የሚሆን ስለጠፋ ነው። ስለዚህ እግዚአብሔር ዛሬም የምህረት አምላክ የምህረት አባቶችን ይፈልጋል። ወገኖች እናቶች
ለዚህ ትልቅ ድርሻ አላቸው። ልባምን ሴት ማን ያገኛታል? ዋጋዋ ከቀይን ቁጅ ይበልጣል። የባሏም ልብ ይታመንበታል። እድሜዋን ሙሉ መልካም ታደርግለታለች። እናንተ ምን ጥቂት ማለት ወዳለሁ? መልካም አባት የሌለበት አንዱ ምክንያት ደጋፊ እናቶች ከቦታቸው ስለጠፉ ነው። በቤተሰብ ራዕይ ሳይሆን በራሳቸው የሚሮጡ ስለበዙ ነው። ስለዚህ መልካም አባት የትውልድ ምህረትን የትውልድን ብልጽግና የሚያዩ አባቶች እንዲነሱ እግዚአብሔርን የሚፈሩ ልባም ሴቶች እንፈልጋለን። የባሏ ልብ ይታመንበታል። እህቶች ስለ እናንተ ችም ብቻ የምናገረው በደንብ ስሙኝ። መልካም አባት እግዚአብሔርን ከላይ ያያል። ሰው ይፈልጋል እግዚአብሔር። ደግነት የተባለ የምታውቁት ግሪክ ፈላስፋ አለ። በጠራራ ፀሐይ ማሾ ይዞ ይወጣ ምን ታደርጋለህ ሲባል ሰው እየፈለግኩ ነው አለ በገበያ ውስጥ። ዛሬ እግዚአብሔር አባት የሚሆን ይፈልጋል። ዛሬ እግዚአብሔር ትውልድን የሚያሳድግለት ትውልድን የሚያስተማራለት አባት ይፈልጋል። ለዚህ ግን እናቶች ያስፈልጋሉ። የባሏ ልብ የሚታመንበት በአባትና በልጆች መካከል መለያየትን መከፋፈልን የምታደርግ ሳይሆን ቤተሰቡን የምታጣብቅ እናት ማለት ራሱ ማጣበቅ ነው። ዋና ጥሪዋ እናትነት ማለት ግሉ ማለት ነው። የመጀመሪያው ትርጉ የህያዋን ሁሉ እናት የሆነ ስለዚህ ለመልካም አባት ምን ያስፈልጋል? መልካምና ባሏን የምትደግፍ እናት። የእናትነት ኃላፊነት የልጁን ስጋዊ ኒድ መሸፈን ነው። የእግዚአብሔር ሀሳብ ይሄ ነበር። የመጀመሪያውነትን ማጠቃለያ ላይ ልጅ የስጋዊ ፍላጎቱ በእናቱ በኩል ነው። የእግዚአብሔር ፐርፐዝ ማለት ልብሱ በደንብ ይታጠባል፣ ምግቡን በደንብ ይበላል፣ ንጽህናውን በደንብ ይጠብቃል። ይሄ ለስጋው የሚያስፈልገው ሁሉ የእናቶች ድርሻ ነው። ይሄ እንዴት ነው? አበሻ መካከል መልካም ነው። እኔ በልጅነቴ ምናልባት 12ኛ እስክደርስ ድረስ 20 ልብስ ኖሮኝ ላያቅ ይችላል። እዚህ ዘመን ልጆች ስንት ልብስ አላቸው? 100 ልብስ አላቸው። በቀን ስንቴ ነው የሚታጠቡ? ቲቪያቸው እንዴት ነው? መዝናኛቸው እንዴት ነው? ይሄ ላይ ችግር የለም። ችግሩ የሆነው አሁን ዋናው የሰው ማንነቱ መንፈሳዊ ማንነቱን የሚሰራ አባት እግዚአብሔር ይፈልጋል። የእናት ድርሻ ልጇን ያልኳችሁን ስጋዊ ማንነቱን ነው። እግዚአብሔር ግን አባቶችን የሚፈልጋቸው ልጅን በሚሄድበት መንገድ ይመራው ዘንድ ነው፣ በምህረት ይመራው ዘንድ። ሁለተኛ ነጥቤ እግዚአብሔር የሚፈልገው የሚመራ ነው። እስካሁን ምን አልኩኝ? የምህረት አባቶች እግዚአብሔር ይፈልጋል። ለልጆቻቸው አይደለም ያልኩት፣ በቸርች ውስጥ ያለውን ሰው ሲያዩ የሚራሩ በዚህ ሰው ውስጥ ያለውን ራእይ እግዚአብሔር እንዲያወጣ የሚራሩ ወገኖች፣ አገልጋዮች ትበዛላችሁ። ልንገራችሁ፣ በእግዚአብሔር ፊት ወደ እናንተ ቤት በየቀኑ አባቶች ይመጣሉ። ፖቴንሻል አባቶች አሳድጋችሁ ፍሬያቸው ሊታየን የሚገባ የምትሄዱበትን መንገድ የምትመሯቸው እግዚአብሔር እንድንወጣ እግዚአብሔር ይርዳል። ሁለተኛው የሚመራ አባት እግዚአብሔር ይፈልጋል። ልጅህን በሚሄድበት መንገድ ምራው። በሸመገለ ጊዜ ፈቀቅ አይልም። አባት ለፍጥረት 18:19 አብርሃም የሁላችን አባት የሆነ አብርሃም የተመሰገነበት ከእምነቱ በፊት የተመሰገነበት አብርሃም ይላል ልጆቹንና ከእርሱ በኋላ ቤቱን ልጆቹን ብቻ አይደለም ቤቱን ጭምር። አባት ቤቱን የሚመራ ነው። ፍርድና ጽድቅን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አወቁ። እንዲመራ ኮማንድ ነው የሚለው እንግሊዝኛ። የአብርሃም ትልቁ ምስጋና የሆነለት ነገር ልጆቹንና ቤቱን ይመራል። ደግሞ እየጠቆመ አይደለም የሚመራው፣ ከእርሱ በኋላ በምሳሌነት ቲቪ አትዩ እያለ እያየ አይደለም፣ ጸልዩ እያለ እሱ ግን ሌላ ነገር እያደረጋለ። በምሳሌነት በምን ምሳሌነት? በእግዚአብሔር ቃል። በምን ምሳሌነት? በጽድቅ። በምን ምሳሌነት? በፍርድ። ስለዚህ እግዚአብሔር አብርሃምን አገኘሁት አለ። ለምን? በምሳሌነት የሚመራ ሁለተኛ እግዚአብሔር የሚፈልገው አባት በምሳሌነት የሚመራ ነው። አንድ ብላቴና ከሌሊት መተኛት አቃተውና ይጮሃል። አባቱን እናቱን ይቀሰቅሳል።
በኋላ ጨዋቱ እየበረከተ ሲመጣ ዳዲ ዳዲ ይለዋልና ምንም ፍር ፈራውናል አይዞ አትፍራ ኢየሱስ ክርስቶስ ካንተ ጋር ነው ይለዋል። ለዩ እሺ አለ አትዘው ጥቂት ቆይቶ ግን ያው ስጋት መጣበት ጮሃውን ዳዲ ምንድነው ፈራው አይዞ ኢየሱስ ካንተ ጋር ነው ይላል። አንተ ከኔ ጋር ለመሆን ፈቃደኛ ሳትሆን ኢየሱስ ከኔ ጋር ለመሆን ምን ማረጋገጫለኛ የምንለው አይደለም የምናደርገው ከፊታቸው የምንራመደው ወገኖች ትውልዱን ማንን ይመስላል ካላችሁ አባቶቹን ይመስላል። በሱዲን ሀገር የተጠናው ጥናት ልጆች ከእናቶቻቸው ጋር ብቻ ቸርች የሚሄዱ በጌታ የመጽናት እድላቸው 23% ነው። ከአባቶቻቸው ጋር የሚሄዱ 71% ነው። አባት በቤቱ ምሳሌ ይሆነ፣ በቸርቹ ምሳሌ ይሆነ፣ በትውልዱ ምሳሌ ይሆነ። ስለዚህ እግዚአብሔር ምን ይፈልጋል? ትውልዱን የሚመራ አባት ይፈልጋል። በምን እንመራው ትውልዱን? መዝሙር 128 ስለ እንደዚህ አይነት አባት ይናገራል። እንዲህ አይነት አባት እግዚአብሔር ቃል መዝሙር 128 ላይ ምን ይላል? እግዚአብሔርን የሚፈራ በመንገዱም የሚሄድ ሰው ምስጉን ነው። እንዲህ አይነት አባት እንደው በመንገዱ ይሄዳል። እግዚአብሔር የሚፈልገው አባት አሁን በዓለምና በተለያየ መንገድ በጥበብና በዓለም ውሸት ከተባለ ከገንቱ መለፍለፍና መከራከር እየራቅ የተሰጠህ አደራ ጠብቅ። ወገኖቼ እግዚአብሔር አደራ ሰጥቶናል። የአባትነት አባት ይሆናችሁ አሜን በሉ። አደራ ተሰጥቷል። ግን ካደራው የሚያዘናጋ ብዙ መንገድ አለ። በውሸት ውቀት የተባለ አለ። አንደልጅ ምን ያስፈልጋል? ዋናው ስልክ ታዘጋጅለታለ፣ ዋናው ጫወታ ተወስደዋለ፣ ዋናው በውሸት ውቀት የተባለዋል። አንዳንድ ፋክት ልንገራችሁና ልጨርስ ጥቂት ደቂቃ ምክር ታውቃላችሁ። በአሜሪካን ሀገር ከስድስት ዓመት ጀምሮ ወንድ ልጆች በፖርን ተጠቂ እንደሆኑ በቸርች በማንኛውም ሰዓት ከሚቀመጡ ሰዎች ውስጥ ከአስር እስከ 25% ወንዶች የፖርን ተጠቂዎች እንደሆኑ ታውቃለህ? ለምን? ወንድን የሚገድል መንፈስ ያለበት ዘመን ነው። ወንዶች እንዲወጡ የማይፈለግበት ዘመን ነው። ይሄ ደግሞ በሙሴ ታይቷል እንዳይወለዱ። ዛሬ አቦርሽን ህግ ማለት የፈርዖን ህግ ነው፣ አዲስ ህግ እንዳይመስላችሁ። በክርስቶስ ዘመን ታይቷል። በራማ ብዙ ለቅሶና ጩኸት ተሰምቷል። ለምን? የእግዚአብሔርን ትውልድ የሚሸከም እንዳይወጣ። ስለዚህ የጠላት የማይቀየር ሀሳቡ ወንድን ከእግዚአብሔር ስርዓት ማውጣት ነው። ለዚህ የተረዱ አባቶች ያስፈልጋሉ። ከቦታቸው ያልተሰረቁ አባቶች ይፈልጋሉ። በመንገዱ የሚሄድ ሰው በመንገዱ የማይሄድስ? መዝሙር ምዕራፍ 1:1 እንደዚህ ይላል፣ ምስጉን ነው በክፎች ምክር ያልሄደ። ወይ በእግዚአብሔር ምክር ትሄዳለህ እንደ አባትነት፣ ወይ በክፎች ምክር ትሄዳለህ። የክፎች ምክር የሚለውን ኦሪጂናል ቋንቋ አንጋድሊ ካውንስል ነው የሚለው። ምስጉን ነው በማያምኑ ሰዎች መንገድ ያልሄደ። ወገኖቼ በዚህ ዘመን አባት እንደመሆን ታላቅ ኃላፊነት የለም። ለምን? አባቶችን የሚያጠፋ የተገለጸ መንፈስ አለ። ህጉን ማየት ትችላላችሁ። ባልና ሚስት ቢጣሉ በአሜሪካ የመጀመሪያው ፖሊስ ቢመጣ ምንድን ነው የሚያደርገው? አባትን ማስወጣት። እሱ ይሆናል የተደበደበው፣ ግን አባትን ነው የሚያስወጣው። ቤተሰብ እኔ ከመጣሁ እንኳን እዚህ ሀገር የተቀየረ ነገር ፓረን መጀመሪያ አባት ነበር የሚጻፈው፣ አሁን እናት ነው። ወደፊት ደግሞ ሶስተኛም ሊሆን ይችላል። ይሄ የእግዚአብሔርን ሀሳብ ከጥንት ጀምሮ የነበረው የጠላት ውጊያ ነው። ስለዚህ እግዚአብሔር በመንገዱ የሚሄዱ ወንዶችን ይፈልጋል። በማጠቃለያ ታዲያ የት አሉ አባቶች ስለ ትውልድ ግድ የሚላቸው? አሁን ወንድሜ እንዳለው በአሜሪካ እስር ቤት ውስጥ ከ2.8 ሚሊዮን እስረኛ በላይ አለ። 92% ወንዶች ናቸው። ድራጎ ወንዶችን ነው የሚያጠፋው። የኢትዮጵያ ፖለቲካ ብተው እንዋጋ እንበታተን ድንጋይ ውርወራ በፌስቡክ ላይ ወንዶች ናቸው። በሁሉ ጥፋት ቦታ ወንዶች ናቸው። ለምን? ጠላት የመጀመሪያውም ሐሳቡ የመጨረሻውም ሐሳቡ እግዚአብሔር በወንዶች ላይ ያለውን ማጥፋት ነው።
ስለዚህ ዛሬ እግዚአብሔር ለእናንተ ጥያቄ ያቀርብላችኋል። ወዴት ናችሁ? አዳም ወዴት ነው ያለው? ያለበትን ስለማያውቅ አይደለም፣ ፖዚሽኑን ስለለቀቀ ነው። ቤቱን እየገዛ አልነበረም። ስለዚህ ወዴት ነህ አለው። አንድ ሰው እንደዚህ ጉባኤ ቆሞ ሲያካፍል፣ እስኪ ቤቶቻችሁን ምዝመር ወንዶች ተነሰዋል። እኔ እንዲህ ያልላችሁ ማንም አልተነሳም። እንደምታውቁት አሁን የፌሚኒዝም ስፒሪትም አለ፣ ወንዶችም ስፍራቸውን ጥለዋል። ስለዚህ አንድ ወንድ ብቻ ብድግ አለ። እግዚአብሔር ይመስገን ቢያንስ አንድ ሰው አለ ቤቱ እንዲመራ አለ። ሰው እዛ ያለ ሰውዬ ጮክ አለና አይደለም ተነስ ብላኝ ነው አለ። እዚህም እንኳን እየመራች ነው ማለት ነው። ለምን ወንዶች ከስፍራቸው የት አሉ? ለዚህ ነው እግዚአብሔር ወዴት ነህ የሚላቸው። ብዙ ወንዶች ተሰርቀዋል። የተሰረቁት ግን ከእግዚአብሔር ቤት ወጥቶ አይደለም፣ በእግዚአብሔር ቤት እያሉ የሉም። ቪዲዮ ጌም የሚጫወቱ አዳልቶች ሞልተዋል። ከፖርን ጋር የሚታገል ወንዶች ሞልተዋል። የቤታቸውን አደራ ይሆናል። አንዳንድ ወንድ በዓለም ጫፍ ሰሜን ጫፍ የወደቀውን አውሮፕላን ያውቃል፣ በዜና መከታተል ብዛት። እቤቱ ግን የወደቀውን ልጅ ታሪክ አያውቅም። በሳይንስ የወደቀውን ልጅ አያውቅም። የወደቀውን አውሮፕላን ያውቃል። ይሄ ሰው ምን ሆኗል? ተሰርቷል ማለት ነው። ወገኖች ወዴት ናቸው? እግዚአብሔር አባቶች ይፈልጋል። እግዚአብሔር ትውልድ ይፈልጋል። ተሸክሞ ትውልዱን የሚያሻግር ይፈልጋል። ለራሱ ሞቶ ለትውልዱ የሚኖር አባት እግዚአብሔር ይፈልጋል። አንድ ነገር ነግሬያችሁ ጨርሳለሁ። አንድ ሰው አሜሪካ ውስጥ ደሞዝ ተቀብሎ ለመጠጣት ወጣና እየጠጣ በሄደ ቁጥር ሞቅ እያለው ሲሄድ ገንዘቡ እየተመናመነ መጣ። ሴቶች አገኙትና ደግሞ ካልጋበዝኳቸው አላቸው፣ ጋበዛቸው። ተጋበዙ። ምን አሉና እቤታቸው ወሰዱት። ያለውን ገንዘብ በሙሉ ወሰዱና ሲያስቡ ግን ይሄን ሰው እንዲሁ ከምንለቀው እስኪ ትንሽ እንደው ፈን እናርግ ይሉና ጸጉሩን ይላጩታል። ጸጉሩን ላጭተው ከቤት ያስወጡታል። ተሰርቋል። ቤት ሰው ከቤቱ ተሰርቋል። ደሞዙን ይዞ በትኗል። ወደ ቤቱ አይደለም የተሰረቀ ብዙ አለ በየቦታው። ከዛ ይዘው በቦይ ውስጥ ይተኛና ጠዋት ብርዱ ይቀሰቅሰዋል። ብርዱ ሲቀሰቅሰው ትዝ አለው ደሞዝ ተቀብሎ እንደወጣ። ስለዚህ የመጀመሪያው ነገር ወደ ኪሱ ነው የሄደው። ኪሱን ሲነካ የለም፣ ኪሱ እንዳለ ያ ሁሉ የታሰረ ብር የለም። ከዛ በጣም ደንግጦ እራሱን ይዞ ሊጮህ ሲል ጸጉሩም የለም። ስለዚህ ምን አለ? ተመስገን፣ ለካ እኔ አይደለሁም አለ። ምክንያቱም ቢያንስ እንደው ጸጉሬ አልተሰረቀም ብሎ አንዳንዱ ሰው እኔ አይደለሁም እያለ ነው በእግዚአብሔር ቤት ያለው። የሚነገረው ስለ ሌላ ነው፣ ስለ እኔ አይደለም። ወገኖች፣ እግዚአብሔር አባቶችን ይፈልጋል። እግዚአብሔር ሲፈልግ በቦታ እንድትገኝ እግዚአብሔር ይርዳ። እንጸልያለን ተነስተን። ክብር ለእግዚአብሔር። እግዚአብሔር መልካም ነው። ዛሬም አባቶችን ይፈልጋል። ወገኖች፣ ተነስ በእግዚአብሔር ቤት እኔ አለሁ በሉ። ዛሬ እንዲህ ይላል ጢሞቴዎስን መከረው። የመጨረሻ ዘመኑ ነው። ሐዋርያው ጳውሎስ እንዲህ አለ፣ ልጄ ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅ የተሰጠህን አደራ ጠብቅ። ጌታ ሲመጣ አደራህን ነው የሚጠይቅህ፣ ሌላ ነገር አይደለም። የአባትነት አደራ፣ የትውልድ መሪነት አደራ፣ የተሸካሚነት አደራ፣ የመጃ አደራ፣ የክህነት አደራ፣ የአፍቃሪነት አደራ። እንጸልያለን። እግዚአብሔር የዘላለም አምላክና አባቶች አንተ አደራ ሰጥተህናል። በዚህ ዘመን ደግሞ ልታግዘን፣ በጸጋህ ልታበረታን፣ ቃልህን የሰጠህን መንፈስህን የሰጠህን እግዚአብሔር የዘላለም አባት ለዚህ ዘመናችን ጥሪ የምንሮጥበትን ኃይልና ጉልበት ዛሬ እንድትገጥምልን በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ ፈልገህ የማታጣን ካስቀመጥከን ስፍራ ላይ የምንገኝ ትውልድን የምናዘጋጅልን እግዚአብሔር የዘላለም አባትና አምላክ በፈረሰው ቅጥር የምንቆም የትውልዱን መከራ በፊት እግዚአብሔር የምንጮ እግዚአብሔር እንሽጣጣፋ ነገር ስለ ህብረት ነው፣ ስለ አባቶችም ነው። ህብረት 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 ትልቅ ነገር መርህ፣ ትልቅ ትእዛዝ ከአምላክ ከእግዚአብሔር። ወንድሞች በህብረት ቢኖሩ መልካም ነው ተብሎ የተጻፈው በእግዚአብሔር ቃል ነው።
በዚያም ስፍራ ላይ በረከት ይፈሳል። ወንድም እህት ተባባሪ ሁሉ ሁሉ ይካፈላል። ወገኖቼ መከሩ ብዙ ነው። መሬት አለስልሰው ለዘር ያዘጋጁ፣ ቀድመው ግንባር ገጥመው ምድሪቱን የዋጁ የወንጌል አርበኞች፣ የክፉ ቀን ጀግኖች ምስጋና ይግባቸው። ስራው ተጀምሯል፣ መንገድም ተጠርጓል። መከሩ ብዙ ነው። ቀኖቹ ቀርበዋል፣ ጌታ ሊመጣ ነው። ሁሉም በደጅ ነው። ግና በዚህ ዘመን ጠላት ተስፋ ቆርጦ ልዩነት ይዘራል፣ ቤተሰብ ያፈርሳል፣ ቤት ያተራምሳል። አባት በልጁ ላይ፣ ልጁም በአባቱ ላይ ጣት ይጠቋቆማል። ክፉ ያናግራል፣ ጥላሸት ይቀባል፣ ቂም ያቀያይማል። ልዩነት ይዘራል፣ ደርሶ ያናንቃል። ወንጌልን ለማሰር ሴራውን ያሴራል። የአባቶች ሽበት ዘውድነት፣ የልጆችን ጉልበት እሳትነት፣ በወሬ እያዳከመ በንቀት እያከሰመ፣ የጥላቻ የልዩነት ነጋሪት እያስቆሰመ፣ አብሮነትንና ፍቅርን ጥላቻን በጥላቻ እያዳከመ፣ ሳናስተውለው ጉያችን ውስጥ አመታትን ተመመ። አሁን ግን ነቅተንበታል፣ እድል ፈንታ የለው። ለሰይጣን ክፉ ሽንገላ ጊዜ ቦታ አንሰጠውም። እንደ ቀደሙት አባቶች ከቃሉ እንደተማርነው በዘመኑ ፍጻሜ መሰብሰባችን ግድ ነው። ጥንት ከመሰረቱ ዘር ሐረግ ሲመዙ በአባት ተጀምሮ በአባት መጠቅለሉ በአባት ስም ተስማምተው በአባት መማማሉ በአባት ተሸምግለው ቃል መቀባበሉ ዋስትናና ክብር እንዲጸና ውሉ አባት የሕይወት ምንጭ ቀጭና አስተማሪ ረዳት ነው ደጋፊ መንገድ ቀያሽ መሪ አርያ ምሳሌ የደግነት ቁንጮ የደግነት ራስ ሲያጠፋ እየቀጣ ፊቱን የማይመልስ አባት አባት አለው ለአባቱም አባት ያያት የቀድመ አያት ደግሞም ምንጅላት ተጉዞ ተጉዞ አዳም ጋ ሲደርሱ አባት ይገለጣል የበለጠ ከርሱ የአባትነት ራስ ሁሉን ያዘጋጀ በጥበብ በምክር በፍቅር የደረጀ ሰማያዊው አባት አባ አባ ምንለው በአባት መጠራቱ ሚስጥሩን ሊያሳየን ነው። እንደ አባቶች ሁሉ ልጅም ከተነሳ ምሳሌ የሆነን አውራውን እናንሳ። እንደ አባቶች ሁሉ ልጅም ከተነሳ ምሳሌ የሆነውን አውራውን እናንሳ። አባቱን አክብሮ ለዓለም የገለጠ በስራው በምክሩ ከሁሉ የበለጠ ታዛዥና አፍቃሪ በዓላማው የጸና አባቱ የገለጠው ከላይ በደመና ጌታም ምሳሌ በጥልቅ ተረድተን እንደ ኢየሱስ መስለን ለሌሎች ታይተን እንደ ኢየሱስ መስለን ለሌሎች ኖረን በጥበብ በእውቀት ወደ ላይ አድገን የመንግስቱን ስራ እንሰራለን። ነቅተን በሰይጣን ላይ ስራውን አውቀን ወንድሞች ተስማምተን በህብረት ሆነን የእግዚአብሔርን መንግስት ደግሞ እያስፋፋን እንውጣ ዘመቻ የጦር ልብስ ለብሰን። ይረበሽ ከተማው ይታመስ አገሩ ከእነርሱ ጋር ኢየሱስ አለ እያሉ ያወሩ ፍቅርን ተከናንበን እንውጣ እንዘምት እኛ ያየን ሁሉ ጌታ እንመልከት
ፍቅርን ተከናንበን ንውጣን ዘመት እኛን ያየ ሁሉ ጌታን መልከት ፍቅርን ታቀነው ፍቅርን ለብሰን የምንዋጋበት ፍቅርን ይዘን ፍቅርን በፍቅር ላይ ፍቅር ደርበን የምንናገረው ፍቅርን ተሞልተን ምርኮኞችን ሁሉ በፍቅር ማከን ፍቅር መሆኑን በደም ተረተን ፍቅርም እግዚአብሔር እንደሆነ አውቀን እግዚአብሔርን መስለን እንደ እግዚአብሔር ፈቃድ ለመኖር ያብቃን። አሜን። ኢየሱስ ክርስቶስ ይባርክ። ሻሎም ሻሎም። እመላኩ አጣምጅርቱ ሰላም ሁሉ ሻሎም ቢያለው ኢየሱስ ጌታ ነው። ጌታ ይባርካችሁ። አንድ ነገር መጨመር ፈልጋለሁ። It's an honor እንደኚ በእግዚአብሔር ባሪያዎች ፊት ቆሞ ማገልገል ለኔ እንደ ቀንዳለው እግዚአብሔር ሞገስ ስለሰጠኝ በፊታችሁ ክብር ሁሉ ተጠቅሎ ለአምላካችን ይሁን። ወጭ ይምድር እግዚአብሔር እንዲፈውስ ከምድሪቱ ላይ ይሄ መርከም እንዲነሳ እንጸልያለን። ጸልዩ። ጥቂት ደቂቃ ሰጣችኋል። መርከምን ስበሩ። ስልጣን አላችሁ። አንደበታችሁ ላይ እግዚአብሔር ያስቀመጠው ስልጣን አለ። ጸልዩ። የአባቴ ልጆች ቅዱሳን ጸልዩ። እውነተኛ ፋዘርስ ዴይ ወይ ማዘርስ ዴይ የሚባለው አንድ ቀን ብቻ አይደለም። በእርግጥ የነሱ ባህል ቢሆን እኛ ግን እንጸልያለን። ይሄንን በእምነት እንጸልያለን። ይሄ የመጣው የእግዚአብሔር ቃል ሰርቶ ያልፋል። እኔ አምናለሁ። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም በሞኝነት እነሆቻችንን በምድሪቱ ላይ በመጫን ይህን ምድር እንድትፈውሰው ጌታ እግዚአብሔር ሆይ የሰው ልጅ ክቡር ነው። ያንተ ፎቶ ያስቀመጥክበት ያንተ ፎቶ ያለበት ነው ጌታ እግዚአብሔር ሆይ የሰው ልጅ። ስለዚህ አቤቱ ይህንን የወንዶችን ስልጣን በእጃቸው እንድትመልስ ይህንን ምድር እንድትፈውስ በምድሪቱ ላይ ያለ መርገም እንዲነሳ እንዲሰበር በጌታ በኢየሱስ ስም እንጸልያለን። ወገኖቼ እግዚአብሔር ጸሎታችንን ይሰማል። ይህ ሁሉ ሰው ስለሚናገር አጭር ጸሎት አደርጋለሁ። ከዚህ በኋላ ተስማምተን አሜን እያለን እንጸልያለን። ጌታ ሆይ በየዋህነት በሞኝነት በፊትህ እንጸልያለን። ይህንን ምድር ፈውሰው እግዚአብሔር የዘላለም አምላክ ይህንን አሜሪካንን ሁሉንም እስቴት እግዚአብሔር እንድትፈውስ ደግሞ ጌታ እግዚአብሔር እየወጣ ያለውን ክፉ አዋጅ እንድትገለብጠው በጌታ በኢየሱስ ስም እንጸልያለን። አቤቱ እግዚአብሔር ሆይ ከእግዚአብሔር ቃል አገንስት የሆኑ ትእዛዛቶች፣ ስልጣኖች፣ ኦርደሮች እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንጥሳቸዋለን። በጌታ በኢየሱስ ክርስቶስ ስም እንገለብጣለን። ጌታ እግዚአብሔር ሆይ አንተ ያከበርከውን የሚያቃልል አቃላይ መንፈስ በኢየሱስም የተወጣ ይሆን፣ በኢየሱስም የተገለበጠ ይሁን። አምላካችን እግዚአብሔር ሆይ አቤቱ እንደገና ፊትህ እንመልስልን። እኛ ባሪያዎች ጮኸናል፣ አንተም ሰምተህናል። እናመሰግናለን። አሜን። አባታችን እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ደግመን ደግሞ እናመሰግናለን። አሜን። እግዚአብሔር የሰራዊት አምላክ በስሜ በተሰበሰባችሁ በትኔ በዛ በመካከላችሁ አለው ብለህ እንዳል እግዚአብሔር አምላካችን ሆይ በቃልህ ደግሞ ልትመክረን እግዚአብሔር የሰማይ የምድር አምላክ ወደኛ ስለመጣ ክብር ላንተ ይሁን። አሜን። እግዚአብሔር ሆይ በሰማነው ቃል ደግሞ መኖር እንድንችል አቅምና ጉልበት እንድትሰጠን እውነተኛ መንፈሳዊ አባቶች እንድታደርገን በአንተ ዘንድ ደግሞ የተሰጡንን አደራዎች ደግሞ በታማኝነት እንድንጠብቅ ጉልበትን እንድትጨምርልን
በኢየሱስ ስም እንጸልያለን። አቤቱ አምላካችን አባታችን እግዚአብሔር የምንኖርባትን እቺን ምድር እንድትባርክ እግዚአብሔር ሆይ በደዎችን ሁሉ እንድትባርክ በኢየሱስ ስም እንጸልያለን። የጨለማ ሰይጣን የአጋንንት ጉልበት አቤቱ አምላካችን እግዚአብሔር ሆይ ያንተ የሆነው ነገር በቤት ላይ ቆልቶ እንዳይታይ የሚያደርግ የክፉ ሥራ ሁሉ በስምህ የተመታ ይሁን። አሜን። ያንዳንዱን ጌታ እግዚአብሔር የሠራዊት አምላክ የቤትህን ሥራ እንድታጎላ አንተ ደምቀህ ደግሞ በሕይወታችን እንድትታይ እንጸልያለን። ሁሉ ለክብር ይሁን በኢየሱስ ክርስቶስ። አሜን። እግዚአብሔር የተመሰገነ ይሁን። ትልቅ ራእይ ነው ይሄ። በእርግጥ የሁላችንም ሕይወት የሚዳስስ ነው። አባቶች የሆነውን ሀምብል የሚያደርገን ነው። ሁልጊዜ ለመሻሻል ሩም አለ። አሜን ነው። ምክንያቱም እግዚአብሔር ይህንን ኃላፊነት ከየትኛውም በላይ ቤተክርስቲያን መቀመጥ ትችላላችሁ ወገኖች፣ ከየትኛውም አገልግሎት ኢቨን ቤተክርስቲያን ውስጥ ከመምራት በበለጠ ሁኔታ ለቤተሰቦቻችን፣ ለልጆቻችን እግዚአብሔር በዙሪያችን ለሰጠን ፍሬዎች፣ ለቤተሰባችን ከየትኛውም በተለየ መንገድ ክብደት ሰጥተን እንድንመራው የሰጠን ኃላፊነት ስለሆነ ቤተክርስቲያን ሁለተኛ ነው፣ ሀገርም ሶስተኛ አራተኛ እያለ ይቀጥላል። እግዚአብሔር የሰጠን አባትነት ግን በቤታችን ዙሪያ ተቀዳሚነት ያለው በጣም ኃላፊነት የሚጠይቅ ስራ ስለሆነ ሪሊ ትልቅ ማሳሰቢያ ነው። ፓስተር ሰለሞን ይት ነው ያለው፣ እግዚአብሔር ይባርክህን በለው። እኔ እሱን ሳባር ማለት ነው። እግዚአብሔር ይባርክህ። እንደው ትንሽ ደግሞ ላስቀናችሁ መሰለኝ አባቶች፣ ከሶስት ቀን በፊት አላውቅም ባለቤቴ አዘጋጅታ የሆነ ሆቴል ሪዘርቭ አድርጋ ለራት ዛይነች፣ ለአንተ ልደት ከሚከበር በላይ ለአንተ ዛሬ ቀደም ብዬ ከሌሎች ምናልባት እናቶች እና ሚስቶች ቀደም ብዬ ለአባትነትህ ይህንን አፕሪሺዬሽን እና አፕሪሺዬሽን እራት አዘጋጃለሁ ብለን ቀድሜያችኋለሁ ልላችሁ ነው። በዚህ አይቀጣ ቻለ ብዙ ጊዜ ያው የሚስተዋል እናቶች ቀን ስለሆነ እንደዛ ስታደርግ እግዚአብሔር ይመስገን እየሞከርኩ ነው ያለሁት ማለት ነው ብዬ ተጽናናው። ግን ከዛ የተሻለ ደግሞ መሆን ፈልጋለሁ እና ኢየሱስን እንወደዋለን። አሜን። ይህንን ኢየሱስን ግን የምንሰጠው የሚቀጥል ትውልድ ከሌለ ኢየሱስንስ ራሱ ምንድን ነው የምናደርገው? ዛሬ ተንገበገብን ኢየሱስ ኢየሱስ እያልን ሰበክን። ግን የሚቀበል የሚቀጥል ትውልድ ከሌለ ይህንንስ ተወዳጅ ኢየሱስ ለማን ነው የምንሰጠው? ይህንን የከበረ ወንጌል እኔ መጽሐፍ ቅዱስ 30 ዓመት ከኔ ጋር ወደ 9 ሀገር ኖራለች በእጄ ያለች መጽሐፍ ቅዱስ ለማን ነው? እጄ ላይ ያረጀች ብትመስልም ቃሉ ያው ነው፣ ቃሉ ዘላለማዊ ነው። ለማን ነው የምሰጠው? ልጆቼ ካልተቀበሉ እኔ ውጭ ሊቀር ነው ይህን የመሰለ ወንጌል እና ወገኖች፣ ከቤትም ከቤተ ክርስቲያንም በተለይ ደግሞ አሁን በሰው ሀገር ስንኖር የኢትዮጵያ ብቻ ሳይሆን የአሜሪካም አባት ሆነን በአባትነት መንፈስ እንድንገለጥ እግዚአብሔር ይርዳል። የአሕዛብ አባት አድርግሃለሁ አይደል የተባለው? ምን ነው ወገኖች፣ ልጆቻችን የሚውልበትን ቦታ እንኳን በአባትነት መንፈስ ቀድመን ኢንፍሉዌንስ ማድረግ ብንችል ለሀገራችን ብቻ አይደለም ለዚህችም ሀገር በተለይም ወንድ ወንዱ በሚመታበት ህብረተሰብ ውስጥ በልዩ አባትነት መንፈስ ተገልጠን ቤተ ክርስቲያናትን ብቻ አይደለም ህብረተሰቡን መዋጀት በኢየሱስ ስም እንችላለን። ስለዚህ እግዚአብሔር ለዚህ ጸጋውን ይስጠን። እግዚአብሔር የተባረከ ይሁን። አምላካችንን እግዚአብሔርን እጅግ አድርገን እንባርካለን። እንደዚህ አይነት ስብሰባዎች ስለተፈጠሩ መድረኮቹ ተሰርተው ስለተገኙ ያው በትንሽ ልጅ ነው መድረኩ ተሰርተው የተገኘው። ስለዚህ ትንሽ ልጅ እግዚአብሔር ይባርከው። ይሄ ያነሳ ነው ይሄ አባትነት ወይም ወንድነት ጊዜ በየዘመኑ ችግር አለ።
ከቃለ እግዚአብሔር መጀመሪያ ጀምሮ እስካለበት ጊዜ ዘመን ድረስ ችግር አለ። የሙሴ ታሪክ ብንመለከት ህዝብ ስቃይ ላይ ነበረ። ከዚያ በፊት ብዙ ወንዶች ነበሩ፣ አባቶች ነበሩ። ምንም ለውጥ አልመጣም። ያው ስለ ባህሩ ነው፣ ስለ በረሃው ነው፣ ልንሄድ እንችላለን፣ የተስፋ ቃሉ አለ፣ አውርተዋል። ግን ማንም ሊንቀሳቀስ አልቻለም። ሙሴ የሚባል ሲመጣ ወንድ ልጅ ሲወለድ ወንድ ልጅ ተወለደ። በፈርዖን ላይ አቅም አለኝ ብሎ የተነሳ ነው፣ ለውጥ አመጣለሁ ብሎ የተነሳ ሰው ነው። እንዳለውም ደግሞ አቅም ያለው ሌሎች ሰዎች አንተ ዋጋ የሌለው እኛ ሞክረን አቅቶናል፣ ምን ወንድ ትሆናለህ፣ ምን አባት ልትሆን አትችልም። ፊትም ሲገደል ነበረ። አሁንም ደግሞ እኛ ደግሞ ትተነዋል፣ ዝም ብለህ ባሪያ ሆነ ዝም ብለህ ተቀመጥ የሚል ሀሳብ ነበረ በዙሪያው የነበረው እና ሙሴ ግን ያደረገው ነገር ይሄንን መስበር ይቻላል። የመጀመሪያው ቁልፍ ነገር ከእግዚአብሔር ጋር መነካካት ነው፣ ይሄንን ክብር ለመመለስ እና ሙሴ ከእግዚአብሔር ጋር የተነካካ ስለነበረ ህብረት ስለነበረው የእግዚአብሔር አቅም ወደ ውስጡ መጣ እና እዛ የነበሩትን ነገሮች ሁሉ ያው ለውጥ እንዳመጣ እናውቃለን። ባርነትን ቀንበር ሰበረ፣ በህዝብ ላይ ለውጥ አመጣ፣ በሀገር ላይ ለውጥ አመጣ፣ በእግዚአብሔር መንግስት ላይ ለውጥ አመጣ። ሁልጊዜ ችግሮች አሉ፣ ግን እግዚአብሔር ጋር እነዚህ ያሉ መጋቢዎች እናንተ እዚህ ያላችሁ አላችሁ፣ መንፈሳችሁ ከሰማይ ሲነካካ የአባትነት መንፈሱ ያድጋል። ለልጆቻችን ብቻ ለኢኮኖሚ፣ ለፖለቲካ፣ ለሶሻል፣ ለሀገራችን፣ ለትውልዶች ሁሉ የሚያይ መንፈስ በውስጣችን ይከፈላል። ስለዚህ ምንድን ነው ያሁን ሰለሞን መለጭ ያደረጋት ነገር አባት እንሆናለን። ይህ ጭንገፋ ሴቶቹ በለጡ፣ ኮሚቴ በለጠን፣ እሱ ምንም አይደለም። ከፍ ብሎ መውጣት ይቻላል፣ ከላይ መሆን ይቻላል። ስለዚህ ይሄ ወንድ ልጅ መወለድ አለ። በየዘመኑ በመጽሐፍ ቅዱስ ወንድ ሲነሳ አገር የሚረጋጋ እና ወንድ ይወለድና ሰውን ሁሉ ወንድ ያደርገዋል። እሱ ብቻ አይደለም ወንድ ቢሆን እሱ ብቻ ነው እና አካባቢ ያሉትን ሁሉ ወንድ ያደርጋቸው፣ በሀገር ጉዳይ፣ በኢኮኖሚ ጉዳይ፣ በፖለቲካ ጉዳይ፣ በቅዳሴ ብቻ አይደለም። ስለዚህ እኔ ሌላው የምፈልገው ምንድን ነው ይሄ ወንድነት እርሾ ከእግዚአብሔር ጋር መነካካታችን ከቀጠለ አሜሪካንንም ኢትዮጵያንም ቻይናንም አረብን ለውጥ ልናመጣ እንችላል። ምክንያቱም ከእግዚአብሔር ጋር የተነካካል ስለሆነ እና ወንዶች ልጆች በየትኛውም ዘመን ችግር አላቸው። ወንድ የሚሆኑት ግን ከሁሎቹ እንደሚያደርግ ወንድ ሲወለድ ይዘፈናል፣ ታውቃላቸዋል። በሙሉ በዓል ለሚደረግ ሴት ተወለደ ሲባል ወደ የቤታቸው ሚሄዱ እና ያን እየተበቀሉ ነው አሁን ሴቶቹ ለነገር። ስለዚህ ያ ወንድ ልጅ ይሄ የሚያዘፍነው ወንድ ልጅ ምን ይጠበቃል መሰላቸው? በኢኮኖሚው ለውጥ አምጣ ብለው የዘፈኑለት በሙሉ ቢያዩት ምንም ሱሪ ነው የለበሰ ከሴቶቹ እኩል አስጨብጭቦ አዘፍኖ ምንም የሚያመጣው ነገር የለም። እና ሴቶ ደግሞ በቆረጣ ምን ለውጥ አለ ተኔ ዝም ብለን የምታዘፍነው ትለዋለች። ስለዚህ ምንድን ነው ወንድ ለመሆን ከእግዚአብሔር ጋር መነቃቃት ነው እንጂ አባትነትም በችግሮች ላይ ለውጥ ማምጣት ነው እንጂ አባት ተብሎ ጆሮ ግንዳችን ላይ የሚነሰነስ ነገር የለም። ልጆቻችን ብቻ ለጎረቤት ብቻ ለጎረቤት ብቻ ለሰፈር ለአካባቢ በሙሉ መንፈሳችንን እግዚአብሔር እንደሱ ያመጣል። ቅድም እንደተባለው ትምህርት ባለ ነው እና እግዚአብሔር ጋራ ያለን ግንኙነት ነው የሚወስነው። ስለዚህ ጌታ ኢየሱስ ክርስቶስን መጥቶ የመጨረሻ ወንድ ኢየሱስ ክርስቶስ ሆነ፣ የወንዶች ሁሉ ወንድ፣ የነገስታቶች ሁሉ ንጉስ፣ የአባቶች ሁሉ አባት፣ እኛ ደግሞ የእሱ ልጆች። ስለዚህ ያ መንፈስ ውስጣችን ስላለ ይሄ የምናየው በሙሉ ሴትም አይበልጠን መትም አይበልጠን ማንም አይበልጠን። ሚስቶቻችንን ልክ አሁን እንደተነገረው አደገኛ እንትን ባንበላ እዚህ እንትን ኢትዮጵያ ሬስቶራንት ሄደን እንበላ። የእሱ አውቃቸዋል አደገኛ ለምን እንደሆነ። ስለዚህ እግዚአብሔር በህይወታችን ይሄ ከፍታ ያመጣል፣ ለውጥ እናመጣለን፣ መንፈሳችን ይነሳል። ክብር ለእግዚአብሔር። ጸሎት እንዳለን እግዚአብሔር አምላካችን ሆይ እናመሰግንሃለን። ይህን መንፈስ ስለሰጠን መንፈሳችን እያነቃቃ ስለሆነ አንተ ወደ ሰዎች ስትመጣ የሰዎችን መንፈስ ብድግ ታደርጋለህ። የማይቻለውን ነገር ሁሉ ይቻላል ብለህ ታሳያቸዋለህ። በቃለ እግዚአብሔር እንደተመለከት ነው በህይወታቸው በጣም ትናንሽ ሰዎች ትናንሽ ጉዳዮችን እንዲሰሩ በትናንሽ ሰዎች ውስጥ ያስቀመጥካቸው ትናንሽ ሀሳቦች ምድርን ሞልተዋል። ትላልቅ ነገሮች ተወልዶባቸዋል። ከደካማ ሰዎች ውስጥ ትላልቅ ብርታቶች ወጥተዋል። ሰው እስኪገረም ራሱ ሰውየው እስኪገርመው ድረስ ቅዱስ አምላክ እግዚአብሔር ሆይ እንለምንሃለን። እኛ እንደደከመን እናስታውቃለን። ትግሎች እንዳሉ እናስታውቅ። በፊታችን ላይ ትላልቅ ተራራዎች እንዳሉ በሁሉ አቅጣጫ በቤተ ክርስቲያን፣ በአብያተ ክርስቲያን፣ በኢኮኖሚ፣ በፖለቲካው፣ በሀገራችን፣ በህዝባችን የተምታታ ብዙ እንቆቅልሾች
ተወረን ያለንበት ዘመን። ስለዚህ በዚህ ዘመን ሐሳቦች እንድትሰጥ ወደ መንፈሳችን እንድትፈስ መጽሐፎች ከውስጣችን እንዲወለድ ትላልቅ ቮሉም ያላቸው ለውጥ የሚያመጡ መጽሐፍቶች፣ ንግግሮች፣ የከበሩ ሐሳቦች እንድትሰጠን ለሰዎች የምናደርሱ ስርዓትን የሚበጥሱ ድካምን የሚያባረሩ ተራ ነገር ከድንኳኖች ጠራርገው የሚያወጡ ኃያል ጽኑ የሚያደርጉ በሁሉ አቅጣጫ በቤተክርስቲያን በአብያተ ክርስቲያን ለሰዎች ሁሉ በረከት እንዲሆኑ እግዚአብሔር አምላክና አባቱ ለካቶሊክ፣ ለኦርቶዶክስ፣ ለአንግሊካን፣ ለሜቶዲስት፣ ለፕሬስቢተሪያን፣ ለባፕቲስት፣ ለሉትራን፣ ለፌዝ፣ ለፔንቴኮስታል፣ ለእነዚህ ሁሉ ረድኤ ሰባኪዎች የሚያደርግ መንፈስ ከማደሪያ ወደ ድንኳኖቻችን እንዲፈስ እንለምናለን። ረድኤታችን በሰዎች ሁሉ ቤት እንዲገባ፣ እርግማን እንድናባረ፣ ጨለማን እንድንሰባ፣ ትካዜ ሁሉ ከሰዎች ነቅለን እንድንጥል፣ የተሰባበሩ ሰዎች ሁሉ አንበሳ የሚያደርግ ጨለማን ሁሉ የሚገባ ሁሉ አቅጣጫ እግዚአብሔር መንፈስ ወደ ህይወታችን እንዲመጣ በትህትና ልመና እናቀርባል። ጌታ እግዚአብሔር ስለምታደርግ ደግሞ መንፈሳችን ያነሳሳ ስለሆን በሽታው ሸለቆ ሳምሶን መንፈሱ ተነቃቃ የተባለው ተንቀጥቅጦ ተቀመጠ አይደለም። በዛ በነበረው በፍልስጤማውያን ገዢ ኢኮኖሚ፣ ፖለቲካ፣ ሶሻል ላይ ነፃ የሚያወጣ የእግዚአብሔር መንፈስ አንቀጥቅጦ የሚተው ምናምን አፈራቅጦ የሚጥል መንፈስ አይደለም። በዚያ ላይ ከፍ የሚያሉ ይህ መንፈስ በወንድሞቼ በእነዚህ ሀያላት በዚህ ባለነው ሁሉ ላይ እንዲዘረገፍ እንለምናል። በሌሊት ይዘረገፍ፣ በቀን ይዘረገፍ፣ በማታ ይዘረገፍ እንደወደ ወደ ድንኳኖቻችን ይምጣ። እንቆቅልሾችን አይደል ችግር ናቸው ብለን እንዳንመለስ ችግር የሚፈታ አእምሮ መንፈስ ልብ እንድትሰጥ ወንድሞቼን ቡራኬ እንድትሰጣቸው እለምናል። ከእግዚአብሔር መቅደስ ቡራኬ ይውጣ፣ ከእግዚአብሔር መቅደስ ረድኤት ይውጣ። እሰው ጭንቅላት ምንም ሊሆን አይችልም። እግዚአብሔር ሆይ ከመቅደስህ ረድኤት ወደ ድንኳኖቻችን ይፍሰስ። ሌላ እንሁን፣ አዲስ እንሁን። መውጣት መግባታችን ሁሉ ይቀየር፣ ቢሮዎቻችን ይቀየር፣ መንፈሱ ይታጠን። አካባቢያችን ሁሉ፣ ቤታችን፣ ልጆቻችን ሁሉ በእግዚአብሔር መንፈስ የታጠነ ይሁን። ሻሻሻ አዲስ ነገር ይዘን እንምጣ። ከተማ እንምጣ፣ ሶስት ሰው አይደለም ከተማ መምጣት፣ ሀገር መምጣት፣ ሰፈር መምጣት የሚችል የእግዚአብሔር መንፈስ በላያችን ላይ ይምጣ። ይሄ ደግሞ ስለሚሆን አመሰግናለሁ። ይሄ ይሆናል። ሃሌሉያ። ከተማ እንመጣል፣ በሩን እንመተዋል። የከተማውን የከተማውን በር እናፈርሰዋለን። ሰብረን እንገባለን። ነጻ እናወጣለን። በሰላም እንሰዳቸዋለን። ኢየሱስ ጌታ ይህ ንግግር ይበቃል። እግዚአብሔር ሆይ ክብር ይምጣ። ይሄ መቼ አሁን ይሆን? ይህን አድርግ። በጌታ በኢየሱስ ስም ስለሚሆን ከተማ ስለሚመታ ኃያላን ስለሚነሱ እንቆቅልሽ ስለሚፈታ ስምህ ይባል። ካህናት ደህንነት ስለሚለብሱ የተሽለመለመ ውብ ልብስ ለብሰው በዜማ ብቅ ስለሚሉ አመሰግናለሁ። ክብር ለአብ ወወልድ ለመንፈስ ቅዱስ ከዘላለም እስከ ዘላለም አንድ አምላክ ይሁን። ሃሌሉያ። እግዚአብሔር ይመስገን።